ዮያ እንደምናላችሁ ተመልካቾቻችን ይህ ከሽኔ ጋር ብሮድካስት ሰርቪስ የሚደርሳችሁ የአማርኛ ዜናችን ነው ከዜናዎቹ ጋር ባጂ ሳቱራ ነኝ የኦሮሞን ህዝብ ያገለለ ማንኛውም የሰላም ድርድር የሀገሪቷን ፖለቲካዊ ችግር እንደማይፈታ ተነገረ። ለሽኔ ጋር አስተያየታቸውን እየሰጡ የህብረተሰብ ክፍሎች ኢትዮጵያ ከገባችበት ፖለቲካዊ ቅርቃር መውጣት የምትችለው ብዙሃኑን የኦሮሞ ህዝብ ያሳተፈና የመፍትሄውን አካል ያደረገ ድርድር በማድረግ ብቻ መሆኑን አስገንዝበዋል። በአብይ አህመድና በተስፋፊው ጽንፈኛ አሃዳዊ ቡድን የተጠለፈው ለውጥ እንዲመጣ ከፍተኛ አስተዋጽኦ ያበረከቱት እነ ጃዋር መሐመድ፣ በቀለ ገርባ፣ ኮሎኔል ገመቹ አያና፣ አብዲ ረጋሳና በመቶ ሺዎች የሚቆጠሩ ብሔርተኛ የኦሮሞ ተወላጆችን እስር ቤት ውስጥ አጉሮ ብሔራዊ ውይይት የሚባል ነገር ውጤታማ አይሆንም ብለዋል። ሁለቱ ጠንካራ የኦሮሞ ፖለቲካ ፓርቲዎች ማለትም የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ እንዳይንቀሳቀሱ መደረጋቸው፣ ቢሮቻቸው መዘጋታቸውና ከፍተኛ የአመራር አባሎቻቸውና ደጋፊዎቻቸው መታሰራቸው ይታወቃል። የኦነግ ሊቀመንበር ጃልዳውድ ኢብሳ በቁም እስር ላይ እንደሚገኙ አይዘነጋም። በዚህ አይነት ሁኔታ ውስጥ ኦሮሞን ያገለለ ውይይት ቢደረግም ለዘመናት የቆየውን የሀገሪቷ ፖለቲካዊ ምስቅልቅል ከመሰረቱ ሊፈታ አይችልም ተብለዋል። የኦሮሞ ምሁራን፣ የፖለቲካ መሪዎችና አክቲቪስቶች ከሌሎች ጭቁን ህዝቦች ተወካዮች ጋር በመሆን በኢትዮጵያ ስር ነቀል ለውጥ እንዲመጣ በጋራ እንዲሰሩም ተጠይቋል። በኢትዮጵያ የተከሰተው የእርስ በርስ ጦርነትና የፖለቲካ ምስቅልቅል ሊፈታ የሚችለው አብይ አህመድ ከብልጽግና ፓርቲው ጋር ሲወገድ ብቻ መሆኑን አስተያየት ሰጪዎቹ አስገንዝበዋል። ብሊንከን በአፍሪካ ጉዟቸው ከኬንያ ፕሬዝዳንት ጋር ስለ ኢትዮጵያ እንደሚመክሩ ተገለጸ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ አፍሪካ ሀገራት በሚያደርጉት ጉዞ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው ስለ ኢትዮጵያ ጉዳይ እንደሚመክሩ የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። የአሜሪካ የውጭ ጉዳይ መስሪያ ቤቱ ባወጣው መረጃ መሰረት ብሊንከን ከሰኞ ህዳር 6 2014 ዓመተ ምህረት ጀምሮ ኬንያ፣ ናይጄሪያ እና ሰነጋል እንደሚጎበኙ ይጠበቃል። ከኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲሁም ከኬንያ የውጭ ጉዳይ ሚኒስትር አምባሳደር ራይቸል ኦማም ጋር ሲገናኙ ስለ ኢትዮጵያ የጸጥታ ጉዳይ እንደሚወያዩ ተጠቅመዋል። ከኢትዮጵያ ጉዳይ በተጨማሪም ስለ ሶማሊያ እና ሱዳን እንዲሁም በአጠቃላይ የቀጠናው ጉዳይ ላይ ንግግር እንደሚያደርጉም ተገልጿል። ብሊንከን ሶስቱ ነገራት ሲጎበኙ ሰላምና ደህንነትን ስለማስጠበቅ እንዲሁም ዲሞክራሲን ስለማስፈን ውይይት እንደሚያደርጉ ተነግረዋል። በጅቡቲ የአሜሪካ ጦር አዛዥ የሆኑት ሜጀር ጀነራል ዊሊያም ዛና የኢትዮጵያ አለመረጋጋት ለቀጠናው አደጋ ነው ሲሉ ለቢቢሲ ተናገሩ። በአፍሪካ ግዙፉን የአሜሪካ ጦር ሰፈር የሚመሩት ጀነራል ዊሊያም አንድ ዓመት ያስቆጠረው የኢትዮጵያ ግጭት በቀጠናው ላይ አሉታዊ ተጽዕኖ ይኖረዋል ብለዋል። ጀነራሉ አያይዘውም አዲስ አበባ በአማጽያኑ ቁጥጥር ስር ብትወድቅ ከፍተኛ ሰብአዊ ቀውስ ይከሰታል ሲሉ አስጠንቅቀዋል። አዲስ አበባ በአማጽያን ቁጥጥር ስር ብትወድቅ የዚህ ጦር ቀጠና ተግባራት ምን ሊሆን ይችላል ተብሎ የተጠየቁት ሜጀር ጀነራል ዊሊያም በጅቡቲ የሚገኘው የአሜሪካ የጦር ቀጠና ዋነኛ ዓላማ በአፍሪካ በተለይም በምስራቅ አፍሪካ በቀውስ ወቅት ምላሽ መስጠት መሆኑን መልሰዋል። ጀነራሉ አስፈላጊ ሆኖ ከተገኘ በኢትዮጵያ የሚገኙ የኤምባሲ ሰራተኞችን፣ አሜሪካውያንን እና የሌሎች ሀገራት ዜጎችን ከኢትዮጵያ ለማስወጣትና አስፈላጊውን ድጋፍ ለማድረግ ዝርዝር የሆነ እቅድ ማውጣታቸውንና ዝግጅት ማድረጋቸውን ለቢቢሲ ተናግረዋል። የህወሓት አማጽያን የአማራ ክልል ከተሞች ደሴና ኮምቦልቻ እንደተቆጣጠሩ ከገለጹ በኋላ ከኦሮሞ ነጻነት ጦር ጋር ተገናኝተው በጋራ መዋጋት እንደጀመሩና ወደ መዲናዋ ፍንፍኔ እንደሚሄዱም አስታውቀዋል። ጀነራሉ የኢትዮጵያ አለመረጋጋት ስር እየሰደደ በሄደ ቁጥር ሱዳንና ግብጽ በኢትዮጵያ ህዳሴ ግድብ ላይ ወታደራዊ እርምጃ ሊወስዱ ይችላሉ የሚል ስጋት እንዳላቸውም ጨምረው ተናግረዋል። ኢትዮጵያ ከሱዳንና ከግብጽ ጋር ያላትን የህዳሴ ግድብና የድንበር ውዝግብ ድርድር ማስቀጠል የማትችልበት ሁኔታ ቢፈጠር ኢትዮጵያ በውስጥ ጉዳዩዋ ትኩረት ስታደርግ ሌሎች ሀገራት ጠንካራ የሆነ ፖለቲካዊም ሆነ ወታደራዊ እርምጃ ለመውሰድ ምቹ ሁኔታ ተፈጥሯል በሚል እርምጃ ሊወስዱ ይችላሉ ብዬ ይሰጋለሁ ይላሉ።
በአንድ ሀገር ቀውስ ሲከሰት ሌሎች ሀገራት በዚያ ሀገር ላይ እርምጃ ለመውሰድ እንዲሁም እኛ አጋጣሚ አድርገው ሊወስዱት ይችላሉ የሚሉት ጀነራል ዊሊያም መሰል እርምጃ በሱዳንና በግብጽ የሚወሰድ ከሆነ በአገሪቱ መካከል የሚኖረው ግንኙነት ከየትኛውም ጊዜ በላይ ይሻከረ ሊሆን ይችላል ብለዋል። ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ ጠይቃለች። የአገሪቱ የውጭ ጉዳይ ሚኒስትር ባወጣው መግለጫ ይህንኑ አስታውቋል። ሳውዲ በኢትዮጵያ የተካሄደው የሚገኘው ጦርነትና አጠቃላይ አዳዲስ ሁኔታዎችን እየተከታተለች መሆኑን የገለጸው የውጭ ጉዳይ መስሪያ ቤቱ አሁን ያለው ሁኔታ ማጋጋል እንደማያስፈልግም ጠቁመዋል። ሀገሪቱ ንጹሃን ዜጎች ላይ እንዳይደርስ እንዲሁም የሬዲኤት ድርጅት ስራ እንዳይታወቅ ሲል ጠይቋል። አሁን የሰሜን ኢትዮጵያ ጦርነት ተፋላሚ አካላትን ጦርነቱ እንዲያቆሙ የጠየቀችው ሳውዲ አረቢያ ከቀናት በፊት ዜጎቿ ኢትዮጵያን ለቀው እንዲወጡ አሳስባ ነበር። በፌደራል መንግስትና በህወሓት መካከል የሚካሄደው አንድ ዓመት የተሻገረው ጦርነት በሽምግልና ለመፍታት ከባለፈው ሳምንት ጀምሮ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ እየተንቀሳቀሱ እንደሚገኙ ይታወቃል። ኦባሳንጆ እያካሄዱት ያለው የሽምግልና እንቅስቃሴ የፌደራል መንግስትና የህወሓት አመራሮችን አግኝተው ያናገሩ ሲሆን የሁለቱም አካላት መሪዎች አሉታዊ ምላሽ እንዳልሰጧቸው ገልጸው ነበር። ሐሙስ ህዳር 2 2014 መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ጦርነቱን በሰላም ለመፍታት ከተፈለገ በመንግስት በኩል የህወሓት ኃይሎች ጥቃት እንዲያቆሙ ከአማራና አፋር ክልሎች እንዲወጡ እንዲሁም የፌደራል መንግስቱን ህጋዊነት እንዲቀበሉ ቅድመ ሁኔታ መቀመጡን ገልጸዋል። ሆኖም እንቅስቃሴዎች ቢኖሩም ወደ ድርድር አልገባንም ሲሉ ተደምጠዋል። ነገር ግን ህወሓት ለዚህ አምባሳደር ዲና ሙፍቲ መግለጫ የሰጠው ምላሽ የለም። አሜሪካ በኤርትራ ላይ አዲስ ማዕቀብ ጣለች። የአሜሪካ ግምጃ ቤት በዲረ ገጹ እንዳስታወቀው በሁለት የኤርትራ ባለስልጣናትና በአራት ተቋማት ላይ ማዕቀብ ጥለዋል። አሜሪካ ኤርትራ ላይ አዲስ ማዕቀብ የጣለው በሰሜን ኢትዮጵያ ካለው ጦርነት ጋር በተያያዘ መሆኑን አስታውቃለች። እንደ አሜሪካ ግምጃ ቤት መረጃ ማዕቀቡ የተጣለባቸው ግለሰቦች አብራ ካሳነ ማርያም የኤርትራ ብሔራዊ ደህንነት ቢሮ ኃላፊና የኤርትራ ህዝብ ዲሞክራሲና ፍትህ ንቅናቄ የኢኮኖሚ አማካሪ የሆኑት ሀጎስ ገብረ ህይወት ናቸው። በተጨማሪም የኤርትራ መከላከያ ሰራዊትና የኤርትራ ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ህግደፍ ማዕቀብ እንደተጣለባቸው የአሜሪካ ግምጃ ቤት አስታውቀዋል። የኤርትራ ገዢ ፓርቲ ንብረት የሆነው ሄድሪ ትረስትና የቀይ ባህር ንግድ ኮርፖሬሽን ማዕቀቡ የተጣለባቸው ተቋማት መሆናቸው ታውቋል። የአሜሪካ ግምጃ ቤት ማዕቀቡ የተጣለባቸው ተቋማትና ግለሰቦች በአሜሪካ ያላቸው ንብረት እንዳይንቀሳቀስና የጉዞ እገዳን ያካትታል። ማዕቀቡ የተጣለባቸው ግለሰቦችና ተቋማት በትግራይ ክልል በንጹሃን ላይ የሰብአዊ መብት ጥሰት ፈጽመዋል በሚል መሆኑን ግምጃ ቤቱ አስታውቋል። አሜሪካ ከዚህ ቀደም ከትግራይ ክልል ጋር በተያያዘ በኤርትራ ጦር ዋና አዛዥ በጀነራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሏ ይታወሳል። ተመልካቾቻችን ለዛሬ ያዝናቸው የአማርኛ ዜናዎች እነኚህ ነበሩ። ቸር ሰንብቱ።